የኢትዮጵያ የባህር በር ጥያቄ ለአመታት ተዳፍኖ መቆየቱ የዓለም ኢኮኖሚ ስርዓት ውስጥ ባለን አቅም ልክ እንዳንሳተፍ አድርጎን እንደቆየ በተደጋጋሚ የሚነሳው እውነት ነው። በዚህ ምክንያትም በሀገሪቷ ገቢና ወጪ ንግድ ላይ ያረፈው ጫና የበረታ ሆኖ ቆይቷል። እነዚህን ጫናዎች ለመከላከልና ድህነትን ታሪክ አድርጎ ለመሻገር ኢትዮጵያ ያነሳቸው የባህር በር ጥያቄ ፍትሐዊነትን ያስቀደመ እንዲሁም የጋራ ተጠቃሚነትን መሰረት ያደረገ መሆኑ ተነስቷል። ይህ ሁሉ ሲፈተሽ የሚታየው ሀቅ ለኢትዮጵያ የመተንፈሻ በር አስፈላጊነት አያጠያይቅም። ኢትዮጵያ ከዚህ ከቀይ ባህር በጥቂት ኪሎ ሜትሮች እስከ 70 ኪሎ ሜትሮች በሚርቅ ርቀት ርቃ ነገር ግን ማግኘት የሚገባትን ጥቅም እያገኘች ያልሆነች አገር ነች። ስለዚህ ይሄ የቀይ ባህር ወደብን ተጠቃሚ መሆን ለኢትዮጵያ ሕዝብ አንደኛ የትውልድ ማስቀጠል ነው የተባለው ትልቅ ማሳያ ነው። ሁለተኛ ደግሞ አገራችን በአሁኑ ወቅት በተለይ የኢኮኖሚ እድገታችን የደህንነትና የሴኩሪቲና ደህንነት ጉዳዮችን የምናረጋግጥበት ነው። እጅግ በጣም ፍትሐዊ የሆነ ጊዜያዊ የሆነ አፕሮፕሬት ጊዜውን የጠበቀ ያለንበትን ሁኔታ የጠበቀ አደጋ የተደቀነብን የድህነት ነው። ይህንን ለመከላከል በሚያስችል ሁኔታ ላይ ያለንበት ጊዜ ላይ የሚነሳ ጥያቄ ነው። ከአለን የከፍተኛ የትራንስፖርትና የመተላለፊያ ክፍያ አንጻር ተያይዞ እንደዚሁም ደግሞ ቀጥተኛ ተደራሽነት አለመኖር ጋር ተያይዞ የሚፈጠረውን የኢኮኖሚ ጫና በሚፈለገው መጠን ኢኮኖሚያችን እንዳያድግ ተግዳሮት ሆኖ የያዘን ስለሆነ በተቻለ መጠን ቀይ ባህር ወደብ የማግኘቱና በራሳችን ወደብ ተጠቃሚ የመሆኑ ጉዳይ በጣም ጠቃሚና አስፈላጊ ነው። የአፍሪካ ህብረት ዋና መቀመጫ፣ የተባበሩት መንግስታት የአፍሪካ ኢኮኖሚ ኮሚሽን እንዲሁም ከአርባ በላይ ዓለም አቀፍ ድርጅቶች መቀመጫ የሆነችው ኢትዮጵያ በዓለም መድረክ ተሰሚነቷ እንዲጨምርና ጫና ማድረግ እንድትችል በቀጠናው ተጠናክራ መውጣት አለባት። በአሁኑ ወቅት ቀይ ባህር ካለው ኢምፖርታንስ እየጨመረ ከመጣው ከገልፍ ሀገሮች ጋር በሚኖረው ግንኙነት የባህር መተላለፊያ ከመሆኑ አንጻር የትልቅ የንግድ የአውሮፓ የኤዥያ ንግድ መተላለፊያ ከመሆኑ አንጻር በዛ በኩል ኢትዮጵያ የሚኖራት ቀጥተኛ ተሳትፎ የኢትዮጵያን ተደማጭነት የኢትዮጵያን አቋም በዓለም አቀፍ መድረኮች ላይ ያሳድገዋል። በዚህ በአፍሪካ ህብረት እና በሌሎቹም ሪጂናል እና ዓለም አቀፍ ድርጅቶች አንጻር የምታደርገው አስተዋጽኦ እና የሚኖራት ቦታ ከፍ እያለ የሚመጣበት ሁኔታ ነው ያለው እና ይሄ ከፍተኛ ጠቀሜታ ይኖረዋል። ዓለም አቀፍ የህግ ማዕቀፎች በድንጋጌያቸው የባህር በር ጥያቄን ማንሳት ከጦርነት ጉሰማ ጋር የማይገናኝ መሆኑን ያስረዳሉ። የኢትዮጵያ ፍላጎትም ከዚህ የህግ ማዕቀፍ የራቀ አይደለም። የእያንዳንዱን ሀገር ነጻነት፣ የእያንዳንዱን ሀገር መብት በማክበር የምትኖር ሀገር ነች። በዚህም ደግሞ ከጎረቤት ሀገሮቿ ጋር በሰጥቶ መቀበልና በዊንዊን ትብብር እየኖረች ያለች ሀገር ነች። ስለዚህ በቀጣይም ከዚህ ከሚኖረን ውይይት ወይም ደግሞ እንወያይበት ተብሎ ከሚገኘው ፋይዳ በኋላ የሚኖራችንን ኢንጌጅመንትን ከጎረቤቶቻችን ጋር እስካሁን ያለንን ፒስፉል ኮኤግዚስታንስ ወይም አብሮ የመኖር ታሪካችንን በመቀጠል ነው። ከጦርነትም ስለ ጦርነትም የሚገናኝ የለም። ሀገራት ይህንን ጥያቄያቸውን የሚፈቱት በመነጋገር ሁኔታዎቻቸውን በማስተካከል በመደማመጥ ጥቅሞቻቸውን በጋራ ሴት በማድረግ ይከውኑታል። ከውነው አይተናል። የኢትዮጵያ ጥያቄና ፍላጎት ከዚህ ውጭ አይደለም። የዓለም አቀፉም ሕግ ከዚህ ማዕቀፍ ውጭ የሆነ አይደለም። ስለዚህ ምናልባት አንዳንድ ለራሳቸው የተለየ የእውቀት ይሁን የተለየ ፍላጎት ያላቸው አካላት እንደተጠበቁ ሆኖ ዓለም ላይ ያለው ነባራዊ እውነት የወደብ በር ጥያቄ ከጦርነት ጉሰማ ጋር በጭራሽ የሚሄድ አይደለም። እንደነገርኩ ነው። በዚህ ሪዞሉሽን መካከል ስታይ መለያየት ትችላለህ። ኢንዲፔንደንሲ በግልህ ነው፣ ሶቨርኒቲ በግልህ ነው። የወደብ በር ጥያቄ ኢንተርናሽናል ራይት ነው። መጠየቅ ትችላለህ፣ ክሌም ማድረግ ትችላለህ፣ መነጋገር ትችላለህ። ስለዚህ ኢትዮጵያ ይሄንን የጀመረችውን ጥያቄ ህግንና ህግን መሰረት አድርጎ የሀገራትን ግንኙነት መልካም ጠባይ መሰረት አድርጎ አካባቢያዊ ሰላምን ከማምጣት አንጻር መሰረት አድርጎ የእርስ በእርስ ግንኙነትንና ትስስርን ሊያጠናክር ሊያወዳጅ በሚችል መሰረት ተደርጎ
ጥያቄው መከተል አለበት ብዬ አስባለሁ። የኢትዮጵያን ፍላጎት ጠቅላይ ሚኒስትሩ ባንጸባረቁበት ወቅት ለንግግርና ለድርድር ያቀረቧቸው መስፈርቶች ኢትዮጵያ በሰጥቶ መቀበል መርህ በጋራ ለመልማት ያላትን ጽኑ ፍላጎት የሚያረጋግጥ ነው። እንደ ኤግዛምፕል የቀረቡ አሉ። አየር መንገድ ላይ ሼር መውሰድ፣ ኢትዮ ቴሌኮምን ሼር መውሰድ፣ የገርድ ሼር መውሰድ። አሁን እነዚህ ሀገሮች በእኛ ሬድ ሲ ላይ ያሉት አገሮች ከኛ ብዙ የሚፈልጉት አለ። በክቡር ጠቅላይ ሚኒስትራችን እንደተገለጸው ለምሳሌ ውሃ፣ ንጹህ ውሃ እየሰጠን ያለ ነው። አሁን ጅቡቲ ውሃ ትወስዳለች፣ ሌሎችም ወንዞቻችን ይጠቀማሉ። እኛ ደግሞ እነዚህን ነገሮች እየሰጠን እኛ የወደብ ተጠቃሚ የምንሆንበትን ሁኔታ መነጋገር ይቻላል። ህልውናን ያሳጣሃል፣ ማንነትህን ያሳጣሃል፣ ሀገራዊነትህን ያሳጣሃል፣ መንግስት አልባ ያደርጋል። ድህነት የጥግ ጠላት ነው። ስለዚህ ይህን ኢሊቬት በምናደርግበት መንገድ ላይ በጋራ ለመስራት ንግግሮቹ መመንጨት ያለባቸው ከዚህ መብትና ህግን ተደንግጎ መሰረተ ቢስ ሳይሆኑ በፕሮፓጋንዳ የታጀቡ ሳይሆኑ የዓለም አቀፉን ህግና ስርዓት ተከትለው በሂደት የሚመጡ በፍላጎት ላይ የሚመጡ አብሮ ማልማት ላይ የሚመጡ መሆን አለባቸው። ከዚህ ቀደም የነበሩ የጂኦፖለቲክስ ጉዳይ ይህንን አይፈታውም። የአሁኑ የጂኦ ኢኮኖሚክስ ጉዳይ ይህንን ሊፈታ ይችላል። በሀገራት መካከል የነበረውን የጂኦፖለቲክስን ጉዳይ በተጨማሪ ጂኦ ኢኮኖሚክስ ነው እየተነሳ ያለው። እንዴት ነው የሚስተሳሰረው የሚል ጉዳይ እየሆነ ስለመጣ ንግግሮቻችን እነዚህን የህዝቦቻችንን ፍላጎትና ጥቅም ማዕከል አድርጎ መሰረት አድርጎ መካሄድ አለባቸው ብዬ አምናለሁ። ይህ በዓለም እየተሰራበት ያለና ተቀባይነትን ያገኘ መንገድ ነው። በተለየ መልኩ ተቃርኖ ይዘው የሚራገቡ ሀሳቦችን በመተው ሁሉም ለሀገሩ ዲፕሎማት ሊሆን ይገባል ሲሉ ሀሳባቸውን ሰጥተውናል።